ከዱራሜ እስከ አውሮፓ ይህ ያንዲት ሞንዳሊት አርቲስት የቅብጠት ገጠመኝ አይደለም። ይሄ በረዶ ላይ እንደመንሸራተት የሚያዝናና የጉዞ ታሪክ አይደለም። ከዱራሜ ተነስታ አውሮፓ ላይ የነገሰች ያንዲት ጀግኒት ረጅም የጀብዱ ጉዞ ነው። አንገቷን ደፍታ እግሮቿን አልፍታ ልቧን አቆፍጥና ያዝማር ትችት አምክና በልቧ ለውሳ ወዟን ቀላቅላ ድሏን የጋገረች ድንቅ ኢትዮጵያዊት የጎል አርበኛዋ ሎዛ አበራ። ከአውሮፓ የኮከብ ነጸብራቅ ድሏ በኋላ አምሮ አልሸገኑ እየተባለላት ልትዳር ቀን ተቆርጦላታል። የጎል ቀበኛዋ ሎዛ የቀራት ባል ነበር፣ እሱንም አገባች ተብሎላታል። ይች ገራገር ጀግኒት መስከረም 10 ቀን 2013 ዓ.ም በትውልድ አገሯ የተዳረችው። ምነው በዚህ ሳቅ በሚያስመኝ ክፉ ጊዜ ሰርግ አማረሽ ተብላ ስትጠየቅም እኔ አማረኝ የቃል ኪዳኑ እንጂ ድግሱ አይደለም ስትል መልሳለች። የሰርጉ ስነ ስርዓት በቤተ ክርስቲያን የሚደረግ የቃል ኪዳን ስርዓት ብቻ ሲሆን ሌላ ዝግጅት እንደሌለውም ማሳውቃለች። አጋሯ የሆነው ወጣት ዮሐንስ ፍቃዱ ሲባል ይህን ሰው ያገኘችው ገና ታዳጊ ሆና የሐዋሳ ከነማ ተጫዋች ሳለች ነበር። አጅሬው የአዲስ አበባ ልጅ ሲሆን ለስራ ባቀናበት ሐዋሳ ላይ ኳስ ሊያይ ገብቶ ነው ልቡን በቆንጆ ኮረዳ አስለክፎ የወጣው። ኳስ አጨዋወቴን ነው መጀመሪያ የወደደው የምትለን ሎዛ ለሌላ ዙር ጨዋታ የተጫጩት ከረጅም ጥናት በኋላ ነው። የአብርሃምን ትዕግስት የሳራን እምነት ያዘለ ትዳር ይስጣችሁ እያልን ስለ ዘመን ፈርጧ ሎዛ ጥቂት እንበላችሁ። መደሰቻቸው ዛሬ ነው ቀኑ። ሰባት ልጆች ላፈሩት እናት አባቷ አምስተኛ ልጅ ናት። ተወልዳ ያደገችው የከንባታ ጠንባሮ ዞን ዋና ከተማ በሆነችው ዱራሜ ነው። ሶስት ወንድሞች አሏት፣ ሁለቱ ታላቆቿ፣ አንድ ደግሞ ታናሿ። ገና ልጅ ሳለች ነበር በኳስ ፍቅር የወደቀችው። ባደገችበት ሰፈር ካሉ ወንድ እኩዮቿ ጋር እየተጋፋች ኳስን ከመረብ፣ እርግጥ የሰፈር ሜዳ መረብ ባይኖረውም ኳስን ከበረኛ ማሻገር ጀመረች። ጉዞዋ ሰፈራቸው ከሚገኘው ሌሊሶ ሜዳ እስከ ብርቅዬው አዲስ አበባ ስቴዲየም እንዲሁም አውሮፓ ያደርሳታል ብሎ የገመተ ላይኖር ይችላል። እርሷ ግን ውስጧ ነግሯታል። ሎዛ አበራ ሴት ልጅ ማድ ቤት እንጂ ከወንዶች እኩል ውስጧ የሻተውን ማድረግ በማትችልበት ማህበር ውስጥ ብታድግም ህልሟን ከማሳካት አላገዳትም። እንደው ከወንዶች ጋር መጫወት አይከብድም ስትባል እኔ ምንም አልከበደኝም ነበር፣ እንደውም ወንዶችን ያለውበት ቡድን ውስጥ ለመጫወት ይጣሉ ነበር። የሎዛ ፕሮፌሽናል ኳስ ተጫዋችነት ጉዞ የተጀመረው የከንባታ ዞንን ወክላ ስትጫወት ባዩዋት መልማዮቹ አማካኝነት ነው። ከዚያ ጉዞዋ ከዞን ወደ ክልል ሆነ። ደቡብ ክልልን ወክላ ለመላው ኢትዮጵያ ውድድር እንድትሳተፍም ሆነ። ጨዋታው ደግሞ የነበረው አዳማ ላይ ነው። የአኔው የሐዋሳ ሴቶች እግር ኳስ ቡድን አሰልጣኝ የሆነው ዮሴፍ ገብረ ወልድ ወይም ወፍዬ ይሉታል ልጆቹ ሲጠሩት፣ እርሱ ነበር ሎዛን የመለመላት። ፈጣኑ የሎዛ ጉዞ ኢትዮጵያ ፕሪሚየር ሊግ ይደርሳል። ምንም እንኳ ሎዛ ከሐዋሳ ጋር ዋንጫ ባታነሳም እዚያ በቆየችባቸው ሁለት ተከታታይ ዓመታት የክለቡ ኮከብ ጎል አስቆጣሪ ነበረች። ሐዋሳም ቢሆን ሁለቱንም ዓመታት ፕሪሚየር ሊጉን ሶስተኛ ደረጃ በመያዝ ነው ያጠናቀቀው። ቀጣይ ደግሞ ጉዞዋ ከሐዋሳ ወደ ደደቢት። ምንም እንኳ አሁን ላይ የደደቢት የሴቶች እግር ኳስ ቡድን ቢከስምም በጊዜው እጅግ ድንቅ ብቃት ያሳዩ ሴት እግር ኳስ ተጫዋቾች ስብስብ ነበር። በደደቢት አራት ዓመታትን ቆይቻለሁ። በእነዚህ ዓመታት በተከታታይ ኮከብ ጎል አስቆጣሪ ነበርኩኝ። እንደገና ሶስት ተከታታይ ዓመታት ደግሞ የሴቶች ፕሪሚየር ሊግ ሻምፒዮና ነበርን። ግን አሁን ደደቢት ፈርሷል። እኛም በተፈጠረው ነገር በጣም አዝነናል፣ ትላለች ሎዛ ስለ ቀድሞ ክለቧ ስትናገር። ጉዞ ወደ ስዊድን። ሎዛ ደደቢት ከመፍረሱ በፊት ነበር ለሙከራ ወደ ስዊድን ያቀናችው። ደደቢት ነበርኩኝ፣ ፕሪሚየር ሊጉ ሊጠናቀቅ ሁለት ጨዋታ ሲቀሩት እኔ ወደ ስዊድን አቀናው፣ ትላለች። ግን እንዴት ወደ ስዊድን ልታቀና ቻለች? ስዊድናዊ ነው ሰውየው፣ ላርስ ይባላል። ባለቤቱ ኢትዮጵያዊት በመሆኗ ይመጣ ነበር። ስለ እኔ ሲነግሩት ጊዜ ማየት አለብኝ ብሎ ስጫወት ተመለከተኝ። ከዚያ እኔና ቱቱ ወይም የብሔራዊ ቡድን የቀድሞ አባል ቱቱ በላይ ስዊድን ሄደን የሁለት ወር የሙከራ ልምምድ እንድናደርግ አመቻቸልን። ስዊድን የሚገኙ ክለቦች ውስጥ ሮዘንጋርድና ፒቲአይኤፍ ለአራት ወራት ያክል ቆየን።
ከዚያ በኋላ የስዊድን እግር ኳስ ፌዴሬሽን ፍቃድ ሰጡን። ፊርማ ያኖርንለት ክለብ ግን አልነበረም። ልክ የስዊድን የሴቶች ቱርናመንት ሲጠናቀቅ ተመለስን። ከዚያስ ጥር ስዊድን የሴቶች ውድድር የሚጀመርበት ወር ነበር። እኛ ግን ተመልሰን መሄድ አልቻልንም። ምክንያቱ ደግሞ ፋይናንስ ነው። ከአውሮፓ የምትመጣ ሴት ሲያስፈርሙ ተጨማሪ ወጪ የለባቸውም። ከሌላ አህጉር ለምትመጣ ተጫዋች ግን ቀረጥ ወይም የስራ ፈቃድ ወጪ መክፈል ግድ ነው። ክለቡ ይህንን ማድረግ አልቻለም እንጂ የችሎታ ወይም የአቅም ማነስ ጉዳይ አልነበረም። ይገርማል። እነሱ አንደኛ ደቂቃ ላይም ዘጠናኛ ደቂቃው ላይም ያላቸው አቅም ተመሳሳይ ነው። እኛ ችግራችን ኳስ አለመቻል አይደለም፣ ችግራችን ፊትነስ ነው። በስዊድኖች የቀናሁት በዚህ ነው ትላለች ሎዛ። ሎዛ ከስዊድኑ ክለብ በፊት ለአንድ ወር ሙከራ ልምምድ ወደ ቱርኩ አንታሊያ ስፖር ማቅናቷ የሚዘነጋ አይደለም። የቱርኩ ክለብ ያቀረበላት ክፍያ ግን እንደ ሎዛ አገላለጽ ከኢትዮጵያ የሚያነሰ ነበር። ሉሲ የሎዛ የብሔራዊ ቡድን ጉዞ ከክለብ ቀድሞ የመጣ ነው። ወቅቱ የሴቶች ብሔራዊ ቡድን ለአፍሪካ ዋንጫ ያለፈበት ነበር። ሉሲ ተስፋ ተብሎ 70 ገደማ ታዳጊዎች ለአንድ ወር ያክል ስልጠና እንድናደርግ ተጠራን። ከመካከላችን 8 ልጆች ለብሔራዊ ቡድን ተመረጡ። እኔ አንዷ ነበርኩ። ይህ የሆነው ገና ለሐዋሳ መጫወት ከመጀመሪ በፊት በነበረው ክረምት ላይ ነው። ሎዛ ለብሔራዊ ቡድን እንደተመረጠች ከቡድኑ ተቀንሳ ነበር። ምክንያቱ ደግሞ ገና ልጅ ነሽ በመባሏ ነበር። ከአንድ ዓመት በኋላ ግን በአሰልጣኝ ስዩም ከበደ ቡድን ውስጥ መካተት ቻለች። 23 የብሔራዊ ቡድን ጎሎች በዓለም አቀፍ መድረክ። ሎዛ ይህን በማሳካት የምንጊዜም የሉሲ ከፍተኛ ጎል አግቢነቱን ተቆጣጥረዋለች። ምንም እንኳ ሎዛ ከብሔራዊ ቡድን ጋር ዋንጫ ባትበላም፣ ሜዳሊያ ባታጠልቅም ከ20 ዓመት በታች ብሔራዊ ቡድን ጋር የነበራት ቆይታን አትዘነጋውም። ከ20 ዓመት በታች ሉሲ ለዓለም ዋንጫ ለማለፍ 3ቱን ማጣሪያዎች ካለፈች በኋላ ማለፍ ሳትችል ብትቀርም ሎዛ ራሴን የፈተሽኩበት የማልረሳው ውድድር ነው ትላለች። እንደው የኢትዮጵያን ብሔራዊ ቡድን ማሊያ ለብሶ ደጋፊ ፊት መጫወት ምን አይነት ስሜት ይሰጥ ይሆን ስትባል በጣም ደስ የሚል ስሜት አለው። ህልሜም ነበር ይህንን ማሳካት። ስታዲየም ገብቶ ሀገርን ወክሎ መጫወት የመጀመሪያ ጊዜ በጣም ደስ የሚል ስሜት ነው የተሰማኝ። በቃ ይሄ በቃላት የማትገልጸው አይነት ስሜት አለ አይደል? ጎል ማስቆጠር ደግሞ ሌላ ደስታ። በቃ ሎዛ የእሷ ትውልድ ብሔራዊ ቡድን ታሪክ ይሰራል የሚል እምነት አላት። ሁሌም የማስበው ነገር ነው። አላማዬ ሀገሬን ወክዬ የአፍሪካ ዋንጫ መጫወት፣ የሴካፋ ሻምፒዮን መሆን ነው። እንደ ሀገር በምንጫወትባቸው መድረኮች ላይ የእኔ ትውልድ ትልቅ ውጤት እንደሚያመጣ ባለሙሉ ተስፋ ነኝ። ከእግዚአብሔር ጋር ይሳካል የሚል እምነት አለኝ። ከሌሊሶ ሜዳ እስከ ስዊድን ሎዛ በዙሪያዋ የነበሩ ሰዎች አሁን ለደረሰችበት ደረጃ ያላቸው ሚና ትልቅ እንደሆነ ተናግራ የምትጠግብ አትመስልም። ከቤተሰቦቿ እስከ ወፍዬ አሰልጣኝ ዮሴፍ ገብረወልድ፣ ከደደቢት አጋሮቿ እስከ ስዩም ከበደ፣ ብቻ ስማቸውን ዘርዝራ የማትጨርሳቸው ሰዎች ምስጋና ይገባቸዋል ትላለች። ከሰፈሯ ሌሊሶ ሜዳ አሁን ያለችበት ትደርሳለች ብለው ብዙዎች ባይገምቱም እሷ ግን ልጅ እያለው እንኳ የሚታየኝ በእግር ኳስ ሀገሬን ወክዬ ዓለም አቀፍ መድረክ ላይ ስጫወት ነው ትላለች። ከምንም ነገር በፊት ፍላጎት ይቀድማል። እግር ኳስ መጫወት ከሆነ ፍላጎታችን፣ ያንን ፍላጎታችንን ለማሳካት ሳይደክሙ መስራት፣ ሌላም ከሆነ እንደዚሁ። ተስፋ ሳይቆርጡ እደርሳለሁ ያሉበት ቦታ እንደሚደረስ ሁሌም ለአእምሮ መናገር፣ ራስን ማሳመን፣ ስራን ማክበር፣ ማለትም አንድ ሙያ የሚጠይቀውን ዲሲፕሊን መከተል ያስፈልጋል የሎዛ መልእክት ነው። ይኸው ዛሬ እንደ መልእክቷ ሆኗል። ሎዛ አበራ በማልታ በሴቶች ዘርፍ የ2019 ወይም 2020 የውድድር ዘመን ምርጥ ተጫዋች በመሆን በማልታ የእግር ኳስ ተጫዋቾች ማህበር ተሸልማለች። ሎዛ ብዙ ታሪክ ጽፋለች፣ ሪከርድ ሰብራለች። ሎዛ ለአንጋፋ የስፖርት መገናኛ ብዙሃን አዲስ አይደለችም። ከጎል.ኮም ጀምሮ እስከ ካፍ ኦንላይን ስለ ሎዛ አውርተው አይጠግቡም። ቡድኗ ቢርኪርካራ፣ ተቀናቃኙ ሂብሪን ያንሰን በማልታ ታሪክ ከፍተኛ በሆነ ጎል 17 ለምንም ሲረታ፣ ሎዛ 7 ጎል መረብ ላይ አሳርፋለች። የተወሰኑ ኳሶችንም ለጎል አመቻችታ ቀብላለች። ሎዛ ከዚህ ታሪካዊ ጨዋታ በፊትና በኋላ በርካታ ጎሎችን በማስቆጠር ቡድኗ የማልቲዝ ሊግ ዋንጫ አሸናፊ እንዲሆን አድርጋለች። ሎዛ አሁን ያለችው ትውልድ ቀየዋ ነው።
ከከንባታ ዞን የምትገኘው ድራሚ ከተማ አጥቂዋ ለረፍት ወደ ኢትዮጵያ በመጣችበት ነው የኮሮና ቫይረስ ወረርሽኝ የተከሰተው። በዚህ ምክንያት ወደ ማልታ ተመልሳ ማቅናት አልቻለችም። ለነገሩ የማልቲስ ሊግ በወረርሽኙ ምክንያት ተቋርጦ ነበር። ሎዛ ኢትዮጵያ ያለች ቡድኗ ቢርቢርካራ የማልታ የሴቶች ፕሪሚየር ሊግ ዋንጫ አሸናፊ መሆኑ ይፋ ሆነ። ኢትዮጵያዊት ተስፈኛ አጥቂ በማልታ ሊግ የመጀመሪያ አመት ቆይታዋ በ12 ጨዋታዎች 30 ጎሎች በማስቆጠር ኮከብ ጎል አግቢ ሆናለች። ከቢርቢርካራ ጋር ባለድል በመሆኔ እጅግ በጣም ደስ ብሎኛል። እንደ እግዚአብሔር ፈቃድ ሁሉም ነገር በመልካም ሁኔታ ተጠናቋል ትላለች ሎዛ። የሰርጓ ስነ ስርዓትም መስከረም 10 ይደረጋል። የወደፊት እቅድ የማልታ የሴቶች ፕሪሚየር ሊግ የቀጣዩ አመት ውድድር በመጪው ጥቅምት ይጀመራል ተብሎ ይጠበቃል። ከአዳማ ከነማ ቢርቢርካራን መስከረም 2012 ላይ ተቀላቀለችው ሎዛ ከቡድኑ ጋር ያላት ውል ተጠናቋል። ለመሆኑ ውሏን ለማራዘም አስባ ይሆን? ከቢርቢርካራ ጋር የነበረኝ ውል የአንድ አመት ነው፣ እሱ ተጠናቋል። እርግጥ ነው ቢርቢርካራ ውሌን ለማራዘም ጥያቄ አቅርቧል። እኔም ያቀረብኩላቸው ቅድመ ሁኔታ አለ። በሱ የምንስማማ ከሆነ ልቀጥል እችላለሁ። ሎዛ ከቢርቢርካራ ጋር የነበረኝ ቆይታ በጣም መልካም ነበር ትላለች። እርግጥ ነው አንድ ነገር ሲጀመር ሊከብድ ይችላል። ነገር ግን የማይለመድ የለም። ቡድኑ የነበረው ጥንካሬ ነበር። እዚያ ላይ የሁላችንም ጥረት ሲታከልበት ውጤታማ መሆን ችለናል። እውን የማልታ የሴቶች ሊግ ለተጫዋቾች ጥሩ ክፍያ ይከፍላል ወይ የሚል ጥያቄ ከቢቢሲ የቀረበላት ሎዛ ክፍያው እንኳ ቢቀር የማልታ ልምዱ ለወደፊት የተሻለ ውድድር ውስጥ ራሷን እንድታገኝ እንደሚረዳት ትናገራለች። አንድ ነገር ለማሳካት ስታስብ ብዙ ነገሮችን ከግምት ታስገባለህ። እኔ ክፍያን እዚህ ውስጥ አልከተውም። የክፍያ ማነስ አለ እያልኩ ሳይሆን አላማዬ በዚህ ጉዞ ራሴን ለማሳየት ወጥቼ መጫወት እንደምችል ለማሳየትና ፕሮፋይሌን ከፍ ለማድረግ ስለሆነ ተሳክቶልኛል ብዬ ነው የማስበው። እርግጥ ነው የሀገሬ ምግብ ናፍቆኝ ነበር ትላለች። ከግማሽ ዓመት በላይ በአውሮፓዊቷ ትንሽዬ የጠረፍ ሀገር የቆየችው ሎዛ የሎዛ የአዲስ ዓመት ምኞት። ሁላችንም ከምንወደው ሙያ ርቀን በቤታችን ነው ያለነው። ፈጣሪ ይህን ዓመት በሰላም አሻግሮን ይህንን ወረርሽኝ ያርቅልን፣ እንዲሁም ሁላችንንም ወደ ስራ ይመልሰን ብዬ እመኛለሁ። ስፖርተኛው በስፖርቱ፣ ሌላው በተሰማራበት መስክ በአዲስ ዓመት የተሻለ ነገር እንሰራለን ብዬ ነው የማስበው ብላለች። እኛም ለስኬትሽ ሁሉ እንኳን ሆነልሽ እያልን ለብርታቷ በአድናቆት የታሸ ምስጋና ማቅረብ እንወዳለን። መጪው ዘመንሽ ከትዳሩም ከኳሱም ጣዕምና ደስታ የምታገኝበት ይሁን። ሰላም ባለሽበት ላንቺ ይሁን። ውድ የአገልግሌ ቤተኞች፣ ሰላሙ ለእናንተም ይሁን። ፍቅርና መውደድ ይስጣችሁ። በሌላ እስኪገጥመን ቸር ያሰንብታችሁ።